እዛ መጻፍ ላይ ሌሎች የሚነሱ ነገሮች በመጀመሪያ ደረጃ ሉዓላዊነትን አንስተው መጻፉን ሲጽፉ ከሽፋኑ ጀምሮ የኤርትራና ኢትዮጵያን ጉዳይ ነው ያነሱትና ሉዓላዊነት እኛ የሉዓላዊነት ችግር ወይም የድንበር የሌሎች ጉዳዮች ችግር ያለብን ከኤርትራ ጋር ብቻ አይደለም ሌሎች አጎራባች ሌሎች ሀገራትም አሉ በሀገር ውስጥም ደግሞ ሌሎች የጎሳ የድንበር የምናም የወሰን ግጭቶችም አሉና የትኩረታቸው ማጠንጠኛ ለምንድን የኤርትራን ጉዳይ ብቻ አደረጉት የሉዓላዊነት ጉዳይ የግድ ከኤርትራ ጋር ብቻ ነው ወይ መገናኘት ያለበት የሚሉ አካላት አሉ በተጨማሪ ደግሞ አንድ ሌላ ገጽ ላይ 1.2 ይሁን ብቻ የሆነ ሚሊየን ብር ለኤርትራ ከፓርላማው ፈቃድ ውጪ ይሰጥ ነበር በምን ምክንያት ነው የሚሰጥ የነበረው ተከታታይ የሚሰጥ ነገር ነው የነበረው ለማን ነው የሚሰጥ የነበረው ኤሚል ጥያቄ ማንሳት ወደድኩ ምክንያቱም እዛ መጻፍ ላይ አይቼዋለሁ ኦኬ እንግዲህ የሉዓላዊነት ጉዳይ እንዳልከው ከኤርትራ ጋር ብቻ ከሱዳንም ጋር ጉዳይ አለ ምናልባት ከኬንያም ሊኖር ይችላል አላውቅም ከዛ ኳስ ካውንተር ላይ ተነሳ አላውቅም ግን ጎልቶ የሚታዩት የሱዳንና የኤርትራ ናቸው ስለዚህ እኔ ያስቀመጥኩት ያኔ ጎልቶ ወጣና ለጦርነት ምክንያት የሆነው የኤርትራ ስለነበር እሱን ነው አግልቼ ያወጣው ግን እዛ ያነሳቸው ጉዳዮች ትምርት ይሆናሉ ለሌላውም እዛ የተከተልነው አቅጣጫ ለሌላውም ምክንያት ይሆናል እንጂ ሉዓላዊነታችን እኮ ከዛም የሰፋ ነው እኮ መጻፊያ ውስጥ እኮ አስቀምጫለሁ ይሄ ያባይ ጉዳይ ማንስቻለሁ ባይ ዘወይ ያባይ ጉዳይ በዛ መጻፍ ትኩረት ሰጥቼም ከአቱም እንደሚመጣ ያ ነገር የታወቀ ነው ይሄ ራሳችን ሉዓላዊ ወንዝ ነው በዚህ በሉዓላዊ ወንዛችን ላይ መወሰን አለብን እንዲያውም ነው ያቅብ ይሄጀ ግብጾች ለሚ ወስዱት ጥቅም ለኛ ገንዘብ መክፈል አለባቸው የሚል አስተያየት ነው እዚህ ያስቀምጡ ገንዘብ መክፈል አለባቸው ለኛ ከአቱም የዚህ ውሃ ምንጭ እነሱ አግራቸውን ገነት ለማስመሰል የኛን ውሃ የኛን አፈር ነው የተጠቀሙ ያሉ እና እንደ ታሪክ ግን አቅጣጫው እዛ ማስቀምጫውለው እንደ ታሪክ ግን ሁሉ ጊዜ ማለት ነው ደካማ ኢትዮጵያ የተከፋፈለች ኢትዮጵያ ባባይ ላይ ምንም ጨዋታ መጫወት የማትችል ኢትዮጵያ ነው መፍጠር ከታሪክ የጉራ የጉንደት በአካል መጥቶ ኢትዮጵያን ለመቆጣጠር የአባይን ማለት ተፋሰስ በአጠቃላይ በራሳቸው ቁጥጥር ለማድረግ ጭምር ጦርነት ካደዋል ሰሜን ጉራ ጉንደት ኋላም ላይ እና በቀጥታም መጥተዋል በውክልናም ጦርነት ፈጽመዋል የተቃዋሚዎቻችንም ጭምርኮ አሁን ተውታሉ ያላቅም በዚህ እንቅስቃሴ ከግብጽ ጥቅም ያገኙ ነበር ብዙ ተቃዋሚዎች ያገኙ ነበር እና ይሄ ሁሉ መሆን የለበትም ነው የኔ እና ዋናው ያኔ የተነሳው ያከራከረው ጉል ጥያቄ የኤርትራ ስለነበር እሱን ምሳሌ አድርጌ በሱዳንም የምንከተለው አለ አሁን አከራካሪ በሱዳንም እዛ እንዴት እንደተሸነፈ መሪዎቻችን እንዴት እንድንሸነፍ ማድረ በጦርነት እንድሽ አሸንፈን ያለን ተሸናፊ አድርገውናል ነው ፍርድ ቤት ሄደውም ስለዚህ ይሄን ነው ማለት ያ ያልከው ገንዘብ 1.2 ቢሊዮን ብር መሰጠት ነበረበት ከተሰጠስ ለምን ምክንያቱም እንደነው በወቅቱ የነበረው ፓርላማ ተነጋግሮበታል ወይ እሱ ነው ዋናው ነገር የሉዓላዊነት መገለጫ እኮ መጨረሻ ፓርላማ ነው ህዝብ የመረጠው ነውና እሱ ተነጋግሮበታል ወይ ለወደፊት ሰምናደርገው ግንኙነት እንዲሁ በግለሰቦች ውስጥ ነው ማለቅ ያለበት ወይስ ቢያንስ ለሱምም ቢሆን ፓርላማ አለ እሱ ተነጋግሮበት ነው ማጨረሻ ማሰሪያ ማድረግ ያለበት ተነጋግሮ ተከራክሮ በፓርቲ ነው ወይስ ማለቅ ያለበት በግለሰቦች ነው ወይስ በህዝቡ ፍላጎት ህዝቡን አሳትፎ ነው ወይ ይሄን ምሳሌ ነው ለማቅረብ እንጂ ገንዘቡ ከዛም በላይ በኮንትሮባንድ በሌላም ዘርፈዋል ከኢትዮጵያ በወቅቱ እኔ ማቃቸው ነው እዚያ ያስቀመጥኩትና ይሄ ነገር እንዳይደገም ነው እዚያ አስቀምጥ አንድ የሚነሳ ነገር አለ ደርግ ለመጣል እንቅስቃሴ በመታደርጉበት ሰዓት ወታደራዊ አቅምም ሆነ ዝግጁነት አልነበረም ፍላጎትና ተነሳሽነት ብቻ ነው የነበረ ከዛ በኋላ አርሶ አደሩን የማሰባሰብ ካልሆነ ህዋት ሲመሰረት ያድግ ሲመሰረት የራሱ የሆነ የተደራጀ ጦር አልነበረውም ስለዚህ ደርግን ያክል ትልቅ ጦር ያለው ለመጣል ወታደራዊ ስምምነቶች ወታደራዊ አጋርነትን መፍጠር ያስፈልጋል በሚል መነሻ ከሻቢያ ጋር የራሱ የሆነ አላይን ፈጠረ በዛን ወቅት የተፈጠረው ወታደራዊ ስምምነት በኋላ ሀገር ስትረጋጋ ደርግ ሲወድቅ እንዴት ነው መቀጠል ያለበት ምንድን ነው መደረግ የነበረበት ሚለው ስምምነታቸው የፈጠረው ነገር ነው ይባላልና እርሶ ደግሞ ከመስራቾቹ አንዱ ስለነበሩ ምንድን ነበር ስምምነታቸው ከሻቢያ ጋር በጋራ ሆናቸው ደርግን ማሸነፍ ካሸነፋቸው በኋላ ኤርትራ መገንጠል ከዛ በኋላ ኤርትራ በኢትዮጵያ ጉዳይ ላይ በሀብቱም በሁሉም ነገር እንድታዝ ማድረግ ነው ወደ ኢትዮጵያ እንድታጣ ማድረግ ነው ወይስ ምንድን ነው የነበረ ስምምነቱ እንግዲህ ከሻቢያዎች ጋር እንዳልከው በጦርነት ጊዜ ደርግን ለመጣል ተባበር ነበር እንደሚታወቀው የኛ በርካታ ብርጌዶች ሳል ሄደው ተዋግተዋል
ኤትራ ሄደው ተዋጋ ወታደራዊ ስልጣናን በብዛት የሄዳችሁ ዛ የስልጣናችሁ ተመጡ ነበር አብዛኛው አዎ የተወሰነ አብዛኛው እንኳን አይደለም የተወሰነ ስልጣናም ያካሄዱ ነበር ኋላ ላይ ግን ይሄ ፖሊሲ እኮ እነሱም ተከትለዋል ሻቢያዎች እኮ ከ 77 ዓመተ ምህረት በኢትዮጵያ እስከ 80 እኮ ግንኙነት አልነበረንም ያልታወቀ ሊሆን ይችላል ምክንያቱም ያኔ ጀምረው ይሄ አሁን የሚከተሉት ፖሊሲ ለማተግበር ሞክረዋል ምንድነው ያሉት ያኔ ህወሓት እኛ ያልነውን የማይቀበል ከሆነ እርዳታ አንሰጥም እርዳታ መስጠት ቀርቶ ይሄ ወደ ሱዳን የምናደርገው እንቅስቃሴ ሙሉ እኮ ዘግተዋል ያኔ ስለዚህ ህወሓት ያኔ ይሄ መሆን የለበትም እናንተ ያላችሁን አንቀበልም ብሏል ያኔ ይሄ እንደ አውንታ ነው የማየው እንግዲህ ለአራት አመት ግንኙነት አልነበረም ኋላ ህወሓት በራሱ ሻቢያ ደግፎት ሳይሆን ህዝቡ ባደረገለት ድጋፍ ኃይል ጠንክሮ ወጣ ጠንክሮ ሲወጣ እንደገና እነሱናቸው የጠየቁት እንገናኝ ብለው ጠየቁ ምንም ችግር የለውም ተገናኘን ከዛም በኋላ የጋራ አንዳንድ ስራዎች ሰርተናል ከዛ ያለፈ ግን ያኔም አንድ ነገር አንስተው ነበር ይሄ ባድማ አካባቢ ሌላው አካባቢ የኛ ነው የኤርትራ ነውና ስጡን ብለው ነበር እኮ ኖ አይሆንም ይሄ እኛ የመወሰን መብትም የለንም እኛ የድርጅት ነን የትጥቅ ትግል ድርጅት ነን ሉዓላዊት ሀገር ሳትሆን ገና በጦርነት ወቅት ማለት ነው አዎ እና ይሄን መወሰን አይችልም መወሰን የሚችለው የኢትዮጵያ መንግስት በህግ የሚቋቋመው የኢትዮጵያ መንግስት ነው ያን ነው ያም ሆኖ ግን አንድ የሆነ አቋም ነበርን ኤርትራ ነጻ መውጣት አለባት ነጻ መውጣት ማለት መገንጠል አዎ መገንጠል አለባት ማለት የራሷ ነጻ መንግስት ማቋቋም አለባት የሚል ግን እንዲያውም አልፎ አልፎ እነሱ ከሚሉት በላይ ህወሓት ይል ነበር ስለነሱ ጥብቅና ይቆም ነበር ስለዚህ ይሄ ግን ነበር ነጻ መውጣት አለባቸው ይሄ ነው በኢትዮጵያ ሰላም መፍጠር የሚቻለው እነሱ እንጂ በቀጣይ ጦርነት ነው ምን ነው የሚል ነገር አለ እንግዲህ ይሄ ሲሆን እዛ መጻፍ የማስቀምጫለሁ የኢትዮጵያን ጥቅም በተለይ ስንለያይ ማለት ነው ይሄ ወደ ሽግግሩ ስንገባ ብዙ መሰረታዊ ዝንፈቶች ነበሩን በያምናለሁ አንድ ዝንፈት ምንድነው ከኤርትራ ጋር የሚደረገው ፍቺ የኢትዮጵያ ጥቅም እንዴት ነው የሚረጋገጠው? ምክንያቱም ኢትዮጵያ ባህር ነበራት አሰብ ነበራት የኢትዮጵያ ነበር ኦፍ ኮርስ በህግም ጭምር ማለት ነው ማሳዋ ኢትዮጵያ ነበር በህግም ጭምር ማለት ነው ስንለያይ የኢትዮጵያ መብት እዚህ ባህር ላይ ምን ይሆናል የሚል በግልጽ አልተቀመጠም ይሄ ስለሆነም ሲፈልጉ ቁልፍን ዘጉት የኢትዮጵያ ንብረት አሰብ ነበር የኢትዮጵያ ንብረት ማሳዋ ነበር ግን እንድትገነጠል ተስማምቶ ወደ ባገኛለ ብሎ ማሰቡ እንደተሳካል ይሄ መደራደር ነበርበት ነው ኮምለ መደራደር ነበርበት መገንጠል እኮ ያለ ውል እኮ ይደረጋል ሱዳን ከደቡብ ሱዳን ተገንጥላለች ግን በስምምነት ነው የሚደረገው ምንድናቸው የት ነው ቦርደሩ እና ይሄ ነገር በውል ታይቶ የባህር በር የኢትዮጵያ መብት የት ጋ ነው በድርድር ጊዜ ሊነሳ የሚችል ነው እኮ ይሄ ወሰን ጉዳይስ እንዴት ነው የሚሆነው እስካሁን ድረስ እኮ ለኔ የወሰን ጉዳይ አልተወሰነም አላለቀም የሚል ነው ያለኝ ምክንያቱም አልተስማማንም በዛ ነገር ይሄ ማነገ ሌላው ከትጥቅ ትግል ወደ መንግስት ምስረታ ስንሸጋገር መለወጥ ያለባቸው መሰረታዊ ነገሮች ምን ናቸው የሚለውም በግልጽ አልተቀመጡም ምክንያቱም መንግስት ስትሆን ወይ ደሞ ትጥቅ ትግል ሌላ ነገር ነው ዋናው ጉዳይ የሞቢላይዜሽን ጉዳይ ነው የትጥቅ ጉዳይ ህዝቡን አነሳስቶ የማንቀሳቀስ ጉዳይ ነው ይሄ የዲሞክራሲ ዝንፈቶች አሉበት ይሄ አካሄድ እና መንግስት ተወን ዲሞክራሲ እንዲረጋገጥ ምን ነገር ነው መለወጥ ያለብህ የሚለውን በውል ተለይቶ በውል ታይቶ የተፈጸመ ስለሆነ ይሄ ወደ ሽግግሩ ከኤርትራ ጋር ያለን ግንኙነት የተመለከተ በኢትዮጵያ ውስጥም እንዴት ነው ዲሞክራሲ ማስፈን ያለብን የሚለው በደንብ ታስቦበት ያልሄደ ስለሆነ ኋላ የሁሉ ችግር አሁንም ድረስ እየተከተለን ያለው ችግር መጥቷል ከኤርትራም ጋር በኢትዮጵያም ውስጥ አንድ ነገር እዛ መጻፍ ላይ ሲገልጹ የሽግግሩን አስመልክቶ ያነሱት ነገር የመጀመሪያው አንድ ስተት የተፈጠረው ቻርተሩ ሲጸድቅ አንደኛ ሁሉንም ኢትዮጵያውያን ያገናኘ ወይም ደግሞ ሐሳብ እንዲሰጡበት ያደረገ አልነበረም የተለያዩ ሲያሚዎችን በመስጠት እንዲገለሉ ያደረገ ነበር በሚል ገልጸዋል በአጠቃላይ ግን የት ቦታ እነማን ነበሩ ተሳታፊዎች ከዛ በኋላ ያ ቻርተር ደግሞ ህገ መንግስት ሆነ ህገ መንግስት ሲሆን አሁንም ድረስ ብዙዎች ይከራከራሉ አልተሳተፍንበትም አልተወከልንበትም የሚል ነገር ይነሳል አንዳንዶቹ ደግሞ እኛን በተለየ መንገድ በተለይም ደግሞ ህዝቡ እኛ ላይ ጥላቻ እንዲኖረው ለማድረግ የወጡ የገቡ አንቀጾች አሉበት በሚል ይነሳ ነበርና የት ቦታ እነማን ተገናኝተው ነበር ቻርተሩን ያጸደቁት ከዛስ ህገ መንግስት ያደረጉት እንግዲህ እኔ አሁንም ጭምር ማሳስቦ ምንድነው አገር የሁሉም ነች የሁሉም መሆን አለባት የሁሉም እንደ አገር ስናስብ ማለት ነው
የፖለቲካ አሳሰብ ሊለያይ ይችላል። የተለያዩ ጽንፎች ሊኖሩ ይችላሉ። ባንድ በኩል መገንጠል የሚል የፖለቲካ ጽንፍም ሊኖር ይችላል። ባንድ በኩል ደግሞ ይሄ መገንጠል ብሎ የብሔር መብት ብሎ መኖር ያለበትም ይሄን መጨፍለቅ አለብን። ይሄ ሁለቱ ጽንፍ ሊሆን ይችላል። አገር ሲኖር ግን ሁለቱን ማስተናገድ መቻል አለበት። ይሄን ሁለቱን የማያስተናግድ አገር አገር አይደለም። እና በዛን ወቅት የሽግግሩ ቻርተር ሲነደፍም ሲጸድቅም እነዛ በአብዛኛው ይሄ ብሔር መብት መከበር አለበት የሚሉ ትጥቅትግል ሲያካሂዱ ነበሩ። ወደ 17 18 ድርጅቶች እነዚህ ናቸው ተሳታፊ ሆኑ። ከዛ ውጭ ይሄን አቅጣጫ የማይከተሉ ይሄ ብሔር ጥያቄ እንደ አንድ መሰረታዊ ጥያቄ የማይቀበሉ ድርጅቶችም ነበሩ። ደካማም ቢሆኑ ሜሶን ነበር ያኔ እስከ ሜዳም ድረስ መጥቶ ከህዋት ጋር ከኢሃደግ ጋር ለመደራደር መኩራል ቆ ያኔ ኢሃፓም ነበር ያኔ ከወታደራዊ አንጻር ከፖለቲካ ደረጃችን አንጻር የተዳከመ ቢሆንም ግን አንድ የህብረተሰብ ክፍልን ይወክላል ብለህ ማመን ተገቢ ነበር። ስለዚህ የሚደረገው ቻርተር የነዚህም ፍላጎት ያሟላና መጥራት አለበት ነው በተጨባጭ። ሌሎችም ያነበሩ ያኔ ባይዘው የአሜሪካን ሀገር ሌላ ማገር ሆነው በዚህ ባገር ውስጥ ሳልተመቻቸው ብዙ ድርጅቶች ነበሩ። እነዚህን ሁሉ ባካተ ተመልኩ መሆን ነበር ተደራድሮ መሆን ነበርበት ነው አንዱ የማነሳው። ከዛ ይሄ ቻርተር ወደ ህገ መንግስት ነው ተቀየረ። ወደ ህገ መንግስት ሲቀየር ምንድነው እንግዲህ አንዱ ስህተት ያልኩ ያኛው ነው። ሌላውን ክፍል የሚወክሉ ኃይሎች አልተሳተፉም በቻርተሩ እንዳሉን ቀርተዋል። ያም ሆነ ግን የቻርተሩም ይሁን ህገ መንግስቱን የቀረጹት እነዚህ ድርጅቶች ናቸው። በመሪነት የቀረጹት ማለት ነው እንጂ ድርጅቶች እንጂ ህዝብ ተወያይቶበታል። ተወያይቷል ሁሉም ህዝብ ተወያይቶበታል። ቆይ ልንገር፣ ካሁን ጋርም ላይ ያይዘው ነው ከህወሓትም ጋር ከሌሎችም ጋርም ስለማያይዘው ህዝብ ተወያይቷል፣ ትልኮበታል። ይሄ ድራፍቱ ወይ ደግሞ ረቂቁ ህዝቡ እንዲወያይበት ተደርጓል። ይሄ አቅ ነው ተመዝግቧል። ምን ያህል ህዝብ እንደተወያየ እንደተደራደረ ምን አስተያየት እንዳቀረበ ተቀርቧል። ግን ሌላ አማራጭ ነበር ወይ የሚታየኝ ነገር የለም። ህዝብ ይባል ምን ሲሆን ነው? አሁንም እኮ ያለው ነው። አሁን የትግራይ ውስጥ ማየው ነገር አለ። በቀደምን ተደረገ መሰለ ህዝባዊ ኮንፈረንስ ተባለ። የህዝብ ኮንፈረንስ መንግስትም አለ፣ የትግራይ ክልል መንግስትም አለ፣ ድርጅትም አለ። መንግስት ከድርጅት ነፃ የሆነ ራሱ የቻለ ተቋም መሆን አለበት። እነዚህ ህዝብ ሲባል ደግሞ ተደራጅቶ በነፃነት ተደራጅቶ ተጽኖም በመንግስት ላይ በፓርቲዎች ላይ ማድረግ ይሄ በሌለበት ሁኔታ የተካሄደ እንደሆነ ይገባኛል። ግን ዝም ማለት ነበረብን ወይ? ዋናው ነገር እስካሁንም ድረስ እኮ ህዝቡ አቅም የለውም። ከአቱም አቅም የሚኖረው ህዝብ መቼ መሰለ? ተደራጅቶ ተጽኖ ሲያሳድር። ግን በኢትዮጵያ ውስጥ ገዢው ፓርቲ ኢሃደግም ህወሓትም ምንድን ነው ለመፍጠር የፈለጉት? እነሱም ይቆጣጠሩት። አሁን እኮ በትግራይ ለምሳሌ በኢትዮጵያም እንደዛ ነው። የወጣቶች ማህበር፣ የሴቶች ማህበር፣ የሲቪክ ማህበራት የሚባሉት በሙሉ በድርጅት አባላት ቁጥጥር የተያዙ ናቸው። ስለዚህ እነዚህ የሚወስኑት የድርጅት ውሳኔ እንጂ የህዝብ ወይ የማህበራቱ ውሳኔ አይደለም። እነዚህ የሚቆምለት አቋም የድርጅት አቋም እንጂ የራሳቸው የማህበራቱ ጥቅም ለማስጠበቅና ፍላጎት ለማስጠበቅ አይደለም። በዚህ ተደራጅቶ ትልቆችም እንደዚህ ሀገራችን ቻምበሮችም ሳይቀሩ በድርጅት ቁጥጥር ስር ያሉ ስለሆኑ ህዝብ ሲባል እንዲሁ የተበተነ ህዝብ ብዙም ተጽዕኖ ሊያሳድር አይችልም። በነጻነት የተደራጀ ሲቪል ማህበረሰብ ሲባል እኮ በዲሞክራሲውም በህገ መንግስቱም ላይ ተጽዕኖ የሚያሳድር ዋናው ነገር ግን ምለው ምንድን ነው? አሁንም ቢሆን ማሻሻል ይቻላል እኮ ይሄ ማሻሻል እድል አለው ህገ መንግስቱ። ስለዚህ ግን ለማሻሻል እነዚህ ምንድን ነው ተቃራኒ ሀሳቦች ተወያይተዋል? እሊቱ ባርጌን አድርጓል ወይ? ተነጋግሯል ወይ? እሊቱ ተስማምቷል ወይ? ስምምነት የለም። አሁን እኮ ስለ ህገ መንግስቱም ስምምነት የለም። በማንኛውም ትላልቅ ፖለቲካዊ ጉዳዮች ስምምነት የለም በሀገራችን። ስለዚህ አስቀድሞ ከዚህ በመለስ ባሉ ስምምነቶች አብረን ስትራስቲ ቁጭ ብለን ስለ ሀገራችን እንነጋገር፣ እንደ ኢሊት ብለን መነጋገር መጀመር ያለብን ይመስለኛል። ያ የህዝብ ተጽዕኖ አሳዳሪነት ግን ገና አልተፈጠረም። በኢትዮጵያ ውስጥ አሁንም ቢሆን ማለት ነው። በምርጫውም ጊዜ ምልህ የሚያሸንፈው ግብታዊ በሆነ ማህበረሰብ ውስጥ ተጽዕኖ ያለው መንግስት ከሆነ ይሄ 1-5 ምናምን የሚሉ ድርጅቶች አሉ። በዛ በኩል ነው ድምጽ የሚያሰጥ እንጂ ህዝቡ በነጻነት ተደራጅቶ ምን መምረጥ፣ ሌሎችን ፖሊሲዎች አዳምጦ አይደለም የሚወስነው። ስለዚህ ይሄ በሆነበት ሁኔታ እንኳን የህገ መንግስትን ያለውጥና በዛ ላይ ተጽዕኖ ልታሳድር
just በመለሰኛ ፖለቲካ በበዚህ መልካም አስተዳደር በሚለው ቃል ተጽኖ ማሳደራት በመብት ላይ በተናንሽ መብቶችም ላይ ተጽኖ ማሳደራት ይችላል። እውነትን ለማውጣት ከሆነ አንዳንድ የተረሱ ወይ የተዘነጉ ወይም ደግሞ መጥቀስ ያልፈልጓቸው እውነቶች አሉ። ለምሳሌ በ1977 ዓመተ ምህረት እንደሚታወቀው ከፍተኛ ድርቅ ነበር። ብዙ የኢትዮጵያውያን የተቸገሩበት ዓለም አቀፍ ማህበረሰብ ኢትዮጵያን ሲረዳበት የነበረበት ወቅት እንደሆነ ይታወቃል። በዚህ አስቀቃቂ በነበረ እልቂት በነበረበት ወቅት ግን በወቅቱ አዲስ የተመሰረተ ፓርቲ ነበር። አዎ ያንን ፓርቲ አስመልክቶ ድግስ ተደግሶ እኛ የነበርነው ካድሬዎች አባላት ስንዝናና ስንደሰት ነበር። ከኃይለ ሥላሴም ሆነ ከደርግ የተሻለ ምንም ያደረግነው ነገር አልነበረምና ይሄ ነገር መገለጽ ነበረበት ይላሉ። ሁለተኛው ነገር ደግሞ ከዚሁ ከደርቁ ጋር ተያይዞ 100 ሚሊዮን ብር ተሰብስቦ ነበር። ከዚህ ውስጥ 50 ሚሊዮኑ ለማሊሌት ለሚባለው ፓርቲ ማጠናከሪያ ተሰጠ። 45% ህዋት ለመደጎሚያ ተሰጠ። በድርቅ ለተጎዱ ሰዎች 5% ብቻ ነው የተሰጠው። ይህንን እውነት ማዕከላዊ ኮሚቴው የወሰነው በቴፕ የተቀረጸ በጽሑፍ ዶክመንት የተደረገ ነገር ነው። ይህንን መግለጽ ለምን አልፈለጉም? ለምን ዘለሉት? ሶስተኛው የተገለጸው ነገር ደግሞ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በኢትዮጵያውያን አይደለም በአፍሪካውያንም በአለም ደረጃ ባለብሩህ አምሮ የሚባሉ የሚገለጹ የነበሩ ብዙ ነገሮችን መስራት የቻሉ መሪ ነበሩ። እሳቸው ግን እንደ ከዳተኛ እንደ ለዋላዊነትን አሰልፈው እንደሰጡ ሰው እንዲሁም አንድ ቦታ ላይ ድርጊታቸውን ከማካቬሊል ጋር አመሳስለው መግለጻቸው ልክ አይደለም በሚል እንደ ትችት የተገለጹ ነገሮች አሉና እነዚህ ሶስት ነገሮችን እስኪ ይገለጻቸው። እሺ በዛኛው ልጀምር በዚህ ባነሳው በዚህ በድርቁ ሁኔታ እኔ አስቀምጫለሁ ኮዛ በነገራችን ላይ 77 ዓመተ ምህረት በአንድ በኩል የደርግም ይሄ ኢሰፓ የተመሰረተበት ተላቅ ክስተት ነበር። በትግራይም ማለሊት የተመሰረተበት ተላቅ ክስተት ነበር። በዚህ ሁኔታ አጠቃላይ ዓለም አቀፉ ሁኔታ እንዴት ነበር ማለት ተገቢ መስለኛል። በአንድ በኩል ደርግን ሶቪየቶች ይረዱ ነበር። ሶቪየቶችን ለማዳከም ደግሞ ምዕራባውያኑና አሜሪካን አውሮፓን በከፍተኛ ደረጃ ይሰሩ ነበር። እንኳን ህዋሃትን ያህልና ትናንሽ ድርጅቶችም ጭምር ይረዱ ነበርና አሜሪካ ይረዱ ነበር። ስለዚህ ይሄ የመጣው እርዳታ በእኔ አስተያየት ለድርቅ ይሄ ሽፋን ነው። በፓርላማ ሊያልፍ ስለማይችል ሰባው እርዳታ በሚል ሽፋን መጣ እንጂ የተሰጠ ያለው እርዳታ ደርግን ለማጣል ህዋሃትን ወይ ይሄ ሰራዊቱን ለመርዳት የሚመጣ ነበር። ይሄ ነው ዋናው ነገር። ከስሙ ግን ለድርቁ ለተጎዱ ተብሎ ነው የሚመጣ ነው እሱስ በዛም ስፋን ነው። እና ያም ሆነ ግን ይሄ ያልከው ውሳኔ እኔ አላውቀውም ትክክልም አይደለም። ምንድነው የሚዛን ነገር ትንሽ ነበር። ድርቁ ተጎጂዎች የሚያስፈልጋቸው ምግብ የሚያስፈልጋቸው እንደገና እንዲቋቋም የሚያስፈልጋቸው ማረሻም በሬም ሌላ ነገርም ተመድዋል። ገንዘብ በቂ በጀትም ተመድዋል። በሌላ በኩል ደግሞ ሥራውት አለ ከጀምሩ ከ77 አይደለም ከዛም በፊት በዚህ የውጭ እርዳታ ማለበት እኮ እንደዚህ በያልኩ መራባውያኑ በዚህ በድርቅ ሽፋን በሰባው እርዳታ ሽፋን ሰጥተውታል። ገንዘብ ተሰጥቷል ማቴሪያልም ተሰጥቷል። እና ይሄ ነገር ድርጅቱም ተጠናክሮ ጦርነቱ እንዲያበቃ ባጭር ጊዜም ሰርተናል። ስለዚህ የሚባለው እኔ ውሸት ይመስለኛል። አንዱ አቅጣጫ መታየት ያለበት ይመስለኝ ይሄ እርዳታ ሽፋኑ ነው። ይሄ ማን ነው የሰባው እርዳታ የተባለው እንጂ ለድርጅትም ለሁለቱም በሚሆን ደረጃ ነው። በቂም ነበር በቂ ነው። ይሄ ፐርሰንት እንደዚህ እስከዚህም አይደለም። ለተረጂዎቹ ከሱዳንም ተመልሰው እንዲቋቋሙ እርዳታም እንዲያገኙ የሚያስፈልጋቸውም ሁሉ ተደርጓል። እኔ እስከማውቀው ድረስ ማለቴ ነው። ከዛ የተረፈው ገንዘብ እኮ ከዛም ተርፏል እኮ ቆይቷል። ይሄ ኢፈርት በመቋቋም ረገድም እስከዛ ድረስ የዘለቀ ትርፍ ገንዘብም ነበርና ከዛ የተገኘ በዛን ወቅት የተገኘ በዛ ነው ሲጀመር በዛ ነው የተጀመረውና ያ ገንዘብ በትጥቅ ትግል ጊዜ የተገኘው ገንዘብ በመሰረቱ የድርጅቱ ነው። ግን ድርጅቱ ያለ ህዝቡ መኖር ስለማይችል ህዝቡ ነው የግድ ማስተናገድ ስላለበት ለህዝቡ እኔ በቂ ነገር ሰርቷል። እንደዚህ ያለ ክርክርና ጠብም አልተነሳ በማዕከላዊ ኮሚቴው ውስጥ። እንግዲህ ሊሉ ይችላሉ አንዳንዶቹ ሌላ ያነሳው ይሄ ማለዲት ድግስ ምንድነው ጠላ ነው እኮ ይሄ ገጠር ጠላ ነው ድግስ እንጂ ገጠር ላይ ሆነ ዳስ ላይ የተሰራው ነው እኮ ጉባኤው የተካሄደው። ከዚህ ከነበረው ሀብት ግን ጠላም ቢሆን ምግብ መብላት አቅቷቸው የሚቸገሩ ሰዎች ባሉበት ሰዓት ሱማ መበተን አለበት። ይሄ እኮ ክርክሩ ትክክል አይደለም።
ስራዎች እኮ ሰራለ ተዋጋለ ተዋጊው እኮ ምግብ ማግኘት አለበት በቂ ለመዋጋት በቂ ምግብ አገኘ ስሳዎች ታካሄዳለ እዛ ስራ ያለው እንኳን ምግብ መመገብ አለበት ይሄ ጠላይ ምናምን እንደ ኢምንት ነው ለኔ ምንም ትርጉም ያለው እንደ ትልቅ ድግስ ፌስታም ሊታይ አይገባም እንዳውም የበለጠው ያ ድርጅት ማለሊት አስፈላጊ ነበር ወይ ገበሬ በሆነ አገር ምንም ላባደር በሌለበት አገር የላባደር ፓርቲ ብሎ መመስረት ተገቢ ነበር ወይ ለዚህ አሁን ላለው ጸረ ዲሞክራሲ አስተሳሰብ ማስተዋጽኦ አድርጓል ወይ የዛ ጫና እስካሁን ድረስ የሄደ ነው ወይ አሁን ይሄ ምን ነው አቤታው ዲሞክራሲ በጠላት መፈረጅ ተቃዋሚዎችን መደፈቅ ምንድነው መፈረጅ ፈርጆም የማጥቃቱ ጉዳይ የመነጨው ከዚህ ዝም ብሎ ተጨባጭ ያልሆነ ከነበር ነው የማህበራዊ ማህበራዊ ኢኮኖሚ እድገት ጋር የማይሄድ አይዲዮሎጂ ስራ ላይ እናወላለን መሄዱ ነው እንጂ የድግሱ ምናምን አንስተኛ ነው እንግዲህ ዋናው ጉዳይ ተጽዕኖ ያሳደረ ነው ይሄ ፓርቲ እንግዲህ በስካውን ድረስ ባለው ፖለቲካችን በዲሞክራሲያዊ ሂደታችን ተጽዕኖ ስላሳደረ ያ ተገቢ ነበር ወይ ገበሬ በሆነበት 90% 99% ገበሬ በመሆነበት ማን ነው ላባደረ በዚህ ጊዜ ራሱ ይሄ አመራሩ ነው ኮኔ ላባደረ ወኪል ነው ሊኔ የሚችለው እንጂ ላባደረ በሌለበት የተደራጀ ማንድ ፋብሪካ በሌለበት አካባቢ ይሄ መመስረት ተካቢ ነበር ካፒታሊዝም አይደለም ወይ ከዛ ጀምረን እንደ የህብረተሰብ እድገት ቀያሽ ወደፊት የሚያመራ አድርገን መውሰድ የነበረብን ካፒታሊዝም እንጂ ይሄ በማለልት የሚመራው የላባደሩ አምባገነን የሚለው አይደለም እና እስካሁን ድረስ ይሄ መሪ ድርጅት የሚል ሐሳብ ሁሉን ነገርኛ መቆጣጠር አለብን ህዝቡ ተከታይ ነው ጭራ ነው የሚለው ሐሳብ ከዚህ መነጫ አሁንም ስራ ላይ ያለው ይሄ ስለሆነ ይሄ አጣጫው ነው እንጂ ስተቱ ይሄ ድግስ ይሄ ምናምን የሚሉት ከዛ በለጠ ሌላም ጊዜ ተደርጓል እንኳን ብዙ ሀብት በነበረበትና ትርፍ በነበረበት የተበላሸ በነበረበት ጊዜ ሌላም ጊዜ ተደርጓልና ይሄ እንደ ትልቅ ነገር መወሰድ ያለበት አይመስልኝም ከቀድሞ ጠቅላይ ሚኒስትር ጋር ተያይዞ የተነሳው ነገር እስቲ ድገምልኝ እሷን ከዛ ጋር ተያይዞ ምንድነው አንደኛ በጣም በአለም አቀፍ ደረጃ አይደለም በአገር አቀፍ የሚታወቁትን ሰው ከማከበሌል ጋር ድርጊታቸውን ማመሳሰል እንደ አገር ከዳተኛ መጥቀሳቸው ለካል ነበርም በቂም በቀል ነው እሳቸውን ከድርጅቱ እንዲገለሉ ስላደረጓቸው እንጂ በዛ መልኩ የሚገለጹ መሪ አልነበሩም በሚል የሚተቹ ሰዎች አሉ እኔ ማየው ከኢትዮጵያ ጥቅም አንጻር ነው ማየው የዚህ መጻፍም ያስቀመጥኩት ከኢትዮጵያ ጥቅም አንጻር ኢትዮጵያ ዲሞክራሲን ትፈልጋለች ጠቅላይ ሚኒስትሩ ግን አምባገነን ናቸው ኢትዮጵያ ውስጥ አምባገነኖች ኮሸለማሉ ተሸልመዋልም ብዙ አምባገነኖች ይሸለማሉ በአፍሪካም በሌላ ማካቢ በኢትዮጵያ ለኢትዮጵያ የሚበጅ ዲሞክራታይዜሽን መንገድ አልቀየሱም እንዲያውም ይሄን የሚያነሱትን ሰዎች የደፈቁ ያፈኑ መሪ ናቸው አንድ ሁለተኛ ሌላው ትልቁ ችግራቸው በዚህ በለዋላውነት ጉዳይ ነው የኢትዮጵያን ጥቅም በሚያስጠብቅ መንገድ የኤርትራው ጠርኖትም ቅድም ያነሳናቸው ብዙ ጉዳዮችም በአግባቡ አልያዙም እንዲያውም አሁን የሳቸው እንደጋሴ እንከታላለን የሚሉትም በጥፋት መንገድ ይሄዱ ነው የሚል አስተያየት ነው ያለው ግን የግለሰብ ብቻ የሳቸው ብቻ አስተዋጽኦ ነው እንደ ፓርቲ የፓርቲውም የእናንተም ጭምር ድርሻ የለበትም አለው የኛም ይሄ እዛ መጻፊም አይተው ከሆነ አስቀምጫለሁ እዛ እስከነበርኩበት ድረስ ብያለሁ ይሄ እኔም የምጋራው ስተት ነው የምጋራው ስተት ነው ግን የምጋራው ስለላ የተቃወሙ ነገርም አለ ስለዚህ አሁን ከኢትዮ ኤርትራ ጦርነት ጋር በተያያዘ ጦርነቱን ጭራስ እንጨርሰው ያን እሳቸው ተማጉቷል ያው አሁን ተርፎን እንደገና ኢትዮጵያን ማተራመስ ኢትዮጵያን አዛሎ የአፍሪካ ቀንድን አዛሎ የሚል መሪ አለ ይችላል ወይ አይችልም ጭራሽ ግን እንዲው ቆሞ አካባቢያችንን እንዲያተራመስ የፈቀዱት እሳቸው ናቸው መሬታችንን ማሳልፈን እስጥ ብለዋል ግልጽ ነው እዛ አስቀምጨዋለሁ የአልጀርስ ስምነት መቀበል አልነበረባቸውም ከዛም በኋላ የሄጉ ውሳኔም የኛን ሀገር ለሌላ ሀገር አሳልፈው ሰጥቷል ይሄኮ ግልጽ ነው በአደባባይ የሚታወቅ ግልጽ ነው ይሄ መሬት ፍርድ ቤቱ የሄግ ፍርድ ቤት ይሄ መሬት የናንተ ነው ኢትዮጵያ ሲል አይደለም ይሄኛ አይደለም የኤርትራ ነው ብለው ሲተማጓች ለኢትዮጵያ ጥቅም የሚማጓት ስለ ኤርትራ ጠበቃ ሆኖ ምስክር ሆኖ መቅረባቸው እኮ አጥፊዎች ናቸው ምንም ሞራል የላቸውም እሳቸው ብቻ ሳይሆኑ የእሳቸውን ለጋሲ እንከታላለን ይላሉ አሁንም ህዝቡን ያደናገሩ ህዝቡን ያምታቱ ያሉ ብዙ መሪዎች ከእሳቸው ጋር በዚህ አንጻር ነው ያየሁትና ቀድሞ የነበረው እንጋራዋለን እንዳመራል እንጋራዋለን ግን ደግሞ በአመራር ውስጥ ማን ምን አለም ማወቅ ተገቢ ይመስለኛልና በሁለት ነገሮች ነው የኢትዮጵያን
ጥቅም ማሳልፈው ሰጥቷል በተለይ በዚህ በኢትዮ ኤርትራ ከቅድም ያነሳሁት ድርድር ጀምሮ ከዚህ የባህር በራችን ማግኔት ጀምሮ ከዛም በኋላ ጦርነቱ በአግባቡ ያለማያዝ ከዛም በኋላ ትልቅ ስህተት የፈጸሙት ይመስለኝ ድርጅቱን ለራሳቸው አምባገነን ጥቅም ሲሉ ሁለት ላይ ሰንጥቀው አባረውታል። ምንም ለመደራደርም ለመነጋገርም ፍቃደኞች አልነበሩም ድርጅቱን። እንግዲህ ያ ድርጅት ይረባ ነበር እኔም ቢኖርበት ከተከተለው አይዲዮሎጂ ብዙ ጥቅም ያመጣ ነበር ወይ ሌላ ነገር ነው። እጅግ በጣም አመሰግናለሁ። እኔ አመሰግናለሁ። የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌሎች እንግዶች በሌሎች ፕሮግራሞች ዳግም ተመልሰን እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።